ስለ ራሴ ስለ ግሌ ስለ ቤቴ ስለ አገሬ ስለ ኑሮ ስለ ሕይወት ስለ ያስኩት አገልግሎት የማዋይህ አለኝና ልንበርከክ ፊትህ እንደገና የማዋይህ አለኝና ልንበርከክ ፊትህ እንደገና ጌታ የተመሰገነ ይሁን። ወንጌላዊ ዶክተር ተስፋዬ እባላለሁ። ከአዋሳ መካነ ኢየሱስ ቤተክርስቲያን ነው የምሰራው። ደግሞ በዲያቆኒያ ስነ መለኮት ኮሌጅ ላይ በዚያ ላይ መምህር ነኝ፣ የቲዮሎጂ መምህር ነኝ። ዛሬ አብረን የምንነጋገረው ስለ ጸሎት ይሆናል ማለት ነው። ስለ ጸሎት በመነጋገርበት ጊዜ በተለይም ደግሞ ከመጽሐፍ ቅዱሳችን ከሐዋርያት ሥራ ምዕራፍ 12 ቁጥር 5 ላይ ያለውን ቃል መነሻ በማድረግ በዚያ ቃል መሰረት እንነጋገራለን ማለት ነው። መጽሐፍ ቅዱስን ስንመለከት እንደዚህ የሚል ቃል ተጽፎ እናገኛለን። በተለይም ሄሮዶስ በሐዋርያቱ ላይ ከፍተኛ የሆነ መከራ ባመጣበት ሰዓትና ጊዜ ላይ ያዕቆብን ገደለ። ያዕቆብን ከገደለ በኋላ ጴጥሮስን ያዘ። በተለይም ደግሞ ያዕቆብን ከገደለ በኋላ ጴጥሮስን የያዘበት ምክንያት አይሁድ ደስ ስላላቸው እንደሆነ በዚሁ በሐዋርያት ሥራ ምዕራፍ 12 ላይ ተጠቅሶ እናገኛለን። እና ጴጥሮስ በተያዘበት ጊዜ መጽሐፍ ቅዱሳችን ላይ እንደዚህ የሚል ሐሳብ ተጽፏል። ጴጥሮስ በወኅኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር የሚል ቃል እንመለከታለን። እንግዲህ ለተፈጠረው ችግር በዚያን ዘመን የነበረችው ቤተ ክርስቲያን በከፍተኛ ሁኔታ በሰራዊት ጌታ በእግዚአብሔር ፊት ትጸልይ እንደነበረ ከዚህ ክፍል መረዳት እንችላለን ማለት ነው። ጸሎትን በመናስብበት ጊዜ በተለይ ሁላችንም ማለት ነው ጸሎትን በመናስብበት ጊዜ ጸሎት ምንድን ነው የሚለውን ነገር በመጀመሪያ ደረጃ ማወቅ ያስፈልጋል። የጸሎትን ምንነት ስንረዳ ነው ውጤታማ የጸሎት ህይወት ሊኖረን የሚችለው ማለት ነው። እንግዲህ እንዴት ነው ውጤታማ የጸሎት ህይወት ሊኖረን የሚችለው? ውጤታማ የጸሎት ህይወት እንዲኖረን ካስፈለገ የጸሎትን ምንነት አስቀድመን ማወቅ ይገባናል። በተለይ መጽሐፍ ቅዱሳችንን ስንመለከት ጸሎት ምንድን ነው? ከዘፍጥረት እስከ ራእይ ባለው ውስጥ ስለ ጸሎት መጽሐፍ ቅዱሳችን ላይ ተገልጦ እናገኛለን። ግን በዋነኛነት ጸሎት ራሱ ምንድን ነው? ጸሎት መጽሐፍ ቅዱስ እንደሚነግረን ከሆነ ከእግዚአብሔር ጋር ግንኙነት የምናደርግበት መንገድ ነው ወይንም መስመር ነው። ከእግዚአብሔር ጋር ግንኙነት የምናደርገው በጸሎት ነው። ይህ ማለት ግን በመናገርና በማድመጥ ላይ የተመሰረተ ነው ማለት እንጂ ጸሎት መናገር ብቻ አድርገን ካሰብን አስቸጋሪ ይሆናል ማለት ነው። ጸሎትን በምናስብበት ጊዜ ጸሎት ለእግዚአብሔር የልባችንን ሐሳብ የምንናገርበት፣ ጥያቄያችንን የምናቀርብበት፣ እግዚአብሔርን የምናመሰግንበት እንዲሁም ከእግዚአብሔር ጋር እኔና እናንተ ማድረግ ያለብንን የትኛውንም ነገር ለእግዚአብሔር የምናወራበት አንድ መስመር ሲሆን መናገር ብቻውን ግን ጸሎት አይሆንም። ጸሎት ሙሉ የሚያደርገው ለእግዚአብሔር ከተናገርን በኋላ እግዚአብሔር የሚለንን ደግሞ ስናዳምጥ ወይንም ስንሰማ ጸሎትን ሙሉ ያደርገዋል ማለት ነው። ስለዚህ ቤተ ክርስቲያን በመጽሐፍ ቅዱሳችን ላይ አሁን ባነበብኩት ክፍል ላይ ስንመለከት ቤተ ክርስቲያን ስለ እሱ አጥብቃ ትጸልይ ነበረ ሲል ቤተ ክርስቲያን ችግሯን፣ ቤተ ክርስቲያን በውስጧ ያለውን ነገር ለእግዚአብሔር ትናገር እንደነበረ እንመለከታለን ማለት ነው። እንግዲህ ጸሎት ስንል እግዚአብሔርን መስማትና ማዳመጥ ነው ካልን በሁለተኛ ደረጃ ልናየው የሚገባ ጉዳይ ጸሎት ለምንድን ነው ልንጸልይ የሚያስፈልገው? እግዚአብሔር ሁሉን አዋቂ አምላክ ከሆነ፣ እግዚአብሔር ሁሉን ነገር የሚችል አምላክ ከሆነ፣ እግዚአብሔር ያሁኑንም ያለፈውንም የወደፊቱንም የሚያውቅ ከሆነ ለምንድን ነው መጸለይ የሚያስፈልገን? መጽሐፍ ቅዱሳችን ሲነግረን ለምን እንደምንጸልይ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ እንደዚህ የሚል ቃል አለ። ሳታቋርጡ ጸልዩ ይላል። ሳታቋርጡ ጸልዩ። ለምንድን ነው የምንጸልየው ስንል እግዚአብሔር እንድንጸልይ ስላዘዘን እንጸልያለን ማለት ነው። መለኮታዊ ትእዛዝ በመሆኑ ምክንያት እግዚአብሔር እንድንጸልይ ሲያዘን እኔና እናንተ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች በመሆናችን እሱ አባት ነው። አባት ለልጆቹ የሚያስፈልገውን ቢያውቅም ልጆች ደግሞ አባታቸውን ይጠይቃሉ። ስለዚህ መጽሐፍ ቅዱስ ሳናቋርጥ እንድንጸልይ ሲያዘን አባታችን እግዚአብሔር
እኛ ልጆቹ እንድንጠይቀው ስለሚፈልግ በመጠየቃችን ምክንያት ደግሞ ተጠቃሚዎች ነው የምንሆነው። በህይወታችን ለማደግ ይሁን በአገልግሎታችን ለማደግ ይሁን እኔና እናንተ ክርስቶስን እየመሰልን ወደ እርሱ ለመጠጋት ቢሆን መጸለይ በህይወታችን ውስጥ ዋና ነገር ይሆናል ማለት ነው። በመጽሐፍ ቅዱሳችን ላይ سنመለከት የመጽሐፍ ቅዱስ ሰዎች በሙሉ የጸሎት ሰዎች ነበሩ። በተለይ ደግሞ ሐዋርያቱን سنመለከት ነቢያቱን سنመለከት የጥንት አባቶችን سنመለከት የቀድሞዋንም ቤተክርስቲያን سنመለከት ጸሎት በዋነኛነት በቤተክርስቲያን ልብና ህይወት ውስጥ በተወሰኑ ሰዎች ሳይሆን ምእመናን ሁሉ በእግዚአብሔር ፊት ይጸልዩ ነበር። ምክንያቱም ጸሎት እንዲጸልዩ የታዘዙት የተወሰኑ ግለሰቦች ሳይሆኑ ሁሉም በክርስቶስ ኢየሱስ ያመኑትና የዳኑት ሁሉ እንዲጸልዩ መጽሐፍ ቅዱስ ስለሚያዝነው ማለት ነው። ስለዚህ በመጀመሪያ ደረጃ ለምንድን ነው የምንጸልየው የሚለውን ሐሳብ እንድንጸልይ ስለታዘዝን እንደሆነ ልናስብ ያስፈልጋል። በሁለተኛ ደረጃ የምንጸልይበት ምክንያት የጠላቶቻችንን ኃይል ለመስበር ነው። በተለይም እግዚአብሔር በክርስቶስ ኢየሱስ የሰጠንን መለኮታዊ ስልጣን መጽሐፍ ቅዱስ ሲናገር በሉቃስ ወንጌል 10:19 ላይ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ የሚል ቃል አለ። ይህንን ስልጣናችንን ኤክሰርሳይዝ የምናደርገው በመጸለይ። የሚጸልይ ሰው መለኮታዊ ስልጣኑን በየትኛውም የክፋት ኃይል ላይ መለማመድ ይችላል። የማይጸልይ ሰው ግን በጠላት ሊጠቃ ይችላል። ሁሉ ጊዜ ውጫዊ ጥቃት አለ፣ ውስጣዊ ጥቃት አለ። ውጫዊም ይሁን ውስጣዊ ጥቃት በህይወታችን በሚመጣበት ጊዜ እኔና እናንተ በእግዚአብሔር ፊት سنጸልይ ወይንም ደግሞ ወደ እግዚአብሔር ጸሎትን سنናሰማ በጠላቶቻችን ላይ አቅም እናገኛለን፣ ጉልበት እናገኛለን ማለት ነው። መጽሐፍ ቅዱስ ላይ በያዕቆብ 4:7 ላይ የሚናገረው ቃል አለ ዲያብሎስን ተቃወሙት ይላል። መቼስ ዲያብሎስን የምንቃወመው በህይወታችን ባለን የህይወት አቋም ቢሆንም እንኳ በሁለተኛ ደረጃ በመጸለይ እንቃወመዋለን። የጌታን ስም በእርሱ ላይ በመጥራትም እንቃወመዋለን ማለት ነው። ስለዚህ በዋነኛነት የሰይጣንን ስራ፣ የሰይጣንን ሐሳብ፣ የሰይጣንን ፍላጎት፣ የሰይጣንን በእኛ ላይ የሚጭነውን የትኛውንም ነገር ለመምታት ከፈለግን ዋነኛው መንገዳችን ጸሎት እንደሆነ ማሰብ ያስፈልገናል ማለት ነው። ሐዋርያው ጳውሎስ በተለይ ለኤፌሶን ሰዎች የሚነግራቸው በጣም ብዙ ነገር አለ እና ከነገራቸው ነገሮች መካከል አንደኛው የምንመለከተው በዚህ አሁን በጠቀስኩት በኤፌሶን ምዕራፍ 6 ቁጥር 18 ላይ እንደዚህ የሚል ቃል አለ። ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና የዲያብሎስን ሽንገላ ተቃወሙ ዘንድ እንዲቻላችሁ የእግዚአብሔርን የጦር ዕቃ ሁሉ ልበሱ ይላል። ይህንን ካለ በኋላ አንዱ የጦር ዕቃችን ቁጥር 18 ላይ በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ በማለት ጸሎት የጦር ዕቃችን እንደሆነ በተለይም ደግሞ የዲያብሎስን ፍላጻ የምንቆርጥበት፣ የዲያብሎስን ሐሳብ የምንዋጋበት፣ የዲያብሎስን ልዩ ልዩ ስትራቴጂ የምናፈርስበት ጸሎት ትልቁ መሳሪያችን እንደሆነ እንመለከታለን ማለት ነው። ስለዚህ በእግዚአብሔር ፊት የምንጸልየው መለኮታዊ ትእዛዝ ስለሆነ ብቻ ሳይሆን የጠላቶቻችንንም ኃይል ለመስበር እንደሆነ ማሰብ ያስፈልገናል ማለት ነው። በሶስተኛ ደረጃ መጸለይ የሚያስፈልገን ለምንድን ነው ስንል ፍላጎቶቻችንን ለማግኘት እንጸልያለን። ሰው በምድር ላይ ሲኖር በጣም ብዙ ፍላጎት አለው። መንፈሳዊ ፍላጎት አለው፣ ማህበራዊ ፍላጎት አለው፣ የገንዘብ ፍላጎት አለው፣ በስሜቱ ልዩ ልዩ ፍላጎት አሉት፣ በአካሉ በጣም ብዙ ፍላጎቶች አሉት። እነዚህን ፍላጎቶቹን ለማሟላት ዋነኛው ጉዳይ መጨነቅ አይደለም። ዋነኛው ጉዳይ የራሳችንን ነገር ለማድረግ በራሳችን መድከም አይደለም። ዋነኛው ነገር ጸሎት አስፈላጊ ነገር ነው። መጽሐፍ ቅዱሳችን በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። ፊልጵስዩስ ምዕራፍ 4 ቁጥር 6 እንደዚህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋራ በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ አንዳች አትጨነቁ ይላል። ስለዚህ መጽሐፍ ቅዱስ የሚነግረን ነገር ልመናችንን በእግዚአብሔር ፊት፣ ጥያቄያችንን በእግዚአብሔር ፊት፣ የምንፈልገውን ነገር በእግዚአብሔር ፊት ስናስቀምጥ እግዚአብሔር አምላክ ፍላጎቶቻችንን የሚሞላ አምላክ እንደሆነ እንመለከታለን። ለዚያ ነው ሐዋርያው ጳውሎስ ለፊልጵስዩስ አማኞች አምላኬ እንደ ባለ ጠግነቱ መጠን በሚያስፈልጋችሁ የሚያስፈልጋችሁን ነገር ሁሉ እንዲሞላባችሁ ብሎ
ሲባርካቸው ወይንም ሲጸልይላቸው እንመለከታለን ማለት ነው። ስለዚህ ፍላጎቶቻችንን የምናገኘው እኔና እናንተ በመጸለይ የተለያዩ ፍላጎቶች ሊኖሩን ይችላል። በመድር سنኖር ሰው ያለ ፍላጎት አይኖር። ብዙ ፍላጎቶች አሉ። እነዚያ ፍላጎቶቻችንን እግዚአብሔር እንዲሞላል። ምክንያቱም የሰራዊት ጌታ እግዚአብሔር የሁሉ ነገር ምንጭ እሱ ነው። የሁሉ ነገር ባለቤት እሱ ነው። ሰጪው እሱ ነው። ስለዚህ ሰጪውን መለመን ያስፈልጋል። በጠየቅነው መሰረት እግዚአብሔር ደግሞ እንደፈቃዱ ይሰጠናል ማለት ነው። እንግዲህ ለምን እንጸልያለን ስንል ስለታዘዝን ብቻ አይደለም፣ የጠላቶቻችንን ኃይል ለመሰባበር ብቻ አይደለም፣ ፍላጎቶቻችንንም ለማግኘት እንደሆነ ልናስብ ያስፈልጋል ማለት ነው። ስለ ጸሎት ስናስብ ብዙ ጊዜ ሰዎች ይጸልያሉ ወይም ለእግዚአብሔር የልባቸውን ሐሳብ በተለያየ መልክ ይናገራሉ። በግል ሆነው በጋራ ሆነው አንዳንዶች የጊዜያቸውን ረዘም አድርገው በጾም ጸሎት ሆነው በተለያየ መልኩ እንደይዘቱ ጸሎትን እንደይዘቱ እንደተለያየ ሁኔታ ይጸልያሉ። ግን ትልቁና ዋነኛው ነገር እንዴት ነው መጸለይ ያለብን? በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንዴት ነው እየጸለያችሁ ያላችሁት? አንደኛውና የመጀመሪያው ነገር ስንጸልይ በእምነት መጸለይ አለብን። መጽሐፍ ቅዱስ ሲናገር ያለ እምነት እግዚአብሔርን ደስ ልናሰኘው በፍጹም አንችል። እግዚአብሔር በእርሱ ላይ ታምነን በእርሱ ላይ ተደግፈን በእርሱ አድራጊነት በእርሱ ችሎታ በእርሱ ኤልሻዳይነት ላይ ቆመን እርሱን ተማምነን የምንለምነውን ልመና እግዚአብሔር የሚሰማ አምላክ እንደሆነ መጽሐፍ ቅዱስ ይነግረናል። በተለይ በመጽሐፍ ቅዱሳችን ላይ በያዕቆብ 5:14 እስከ 16 ላይ سنመለከት የእምነት ጸሎት ድውዩን ይፈውሳል የሚል የመጽሐፍ ቅዱስ ክፍል እናገኛለን። ሁሉ ጊዜ በእግዚአብሔር በአምላካችን ፊት በመንጸልይበት ጊዜ እግዚአብሔር አምላካችን ፈውስን እንዲያመጣ እግዚአብሔር አምላካችን ነገራችንን እንዲሰማ እግዚአብሔር ነገራችንን ወደ ፍጻሜ እንዲያመጣ ውጤታማ እንድንሆን ካስፈለገ በእግዚአብሔር ላይ መታመን ዋና ነገር ነው። እምነት የሌለበት ጸሎት ፍሬያማ አይሆን። ይሄ ዋና ነገር ነው። ጌታ ኢየሱስ ክርስቶስ ስለዚህ ሲናገር በማርቆስ 11:23 ላይ እንደዚህ ይላል፣ በእግዚአብሔር እመኑ ይልና እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁም ማለት ነው። ስለዚህ ስንጸልይ እምነት በጣም መሰረታዊ ነገር ነው። ለእምነት ደግሞ የሚያስፈልገን ነገር በተለይ ብዙ ሰው ስለ እምነት በሚያስብበት ጊዜ እምነት የሚገኘው ራሱ በጸሎት ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ጠይቀውት ነበር፣ ጌታ ሆይ እምነትን ጨምርልን ባሉ ጊዜ ኢየሱስ ክርስቶስ ለእያንዳንዳቸው ያነሳ እምነትን አልጨመረላቸውም። ነገር ግን በእግዚአብሔር በአምላክ ፊት ባላቸው ቅርበት ወይም ከጌታ ጋር ባላቸው ህብረትና አንድነት እምነት በእነሱ ህይወት ውስጥ ሲመጣ እንመለከታለን። ሌላው ነገር መጽሐፍ ቅዱስ የሚነግረን የእምነት መገኛው የእግዚአብሔር ቃል። ሰው የእግዚአብሔርን ቃል የሚያነብ ከሆነ እምነቱ ያድጋል። በእምነቱ እየፋፋ እየጎለመሰ ይመጣል ማለት ነው። ስለዚህ በእምነት የሆነ ጸሎት እግዚአብሔርን ደስ ያሰኛል። እግዚአብሔር ይከብራል። እግዚአብሔር ይሰማዋል። እግዚአብሔር ፈጥኖ መልስ ይሰጣበታል። አንደኛው ነገር እሱ ነው። ሁለተኛው ነገር እንዴት ነው የምንጸልየው? እንደ እግዚአብሔር ፈቃድ መጸለይ ያለብን። ያለ እግዚአብሔር ፈቃድ የሆነ ጸሎት አደገኛ ነው የሚሆነው። ምክንያቱም እግዚአብሔር ለኛ አይመልስልንም። እንደገና እኛ ጸልየናል እንጂ መልሱን ባለማግኘታችን ምክንያት ልናዝንም ወይንም ደግሞ ግራ ሊገባን ይችላል። እንደ ፈቃዱ የምንጸልየው ጸሎት ግን ከሰራዊት ጌታ ከእግዚአብሔር ዘንድ መልስን ይዞ ይመጣል። ድፍረታችንም እምነታችንም እንደፈቃዱ በመንጸልየው ጸሎት ላይ መልስ እንደሚያስገኝ መጽሐፍ ቅዱስ ይነግረናል። እንደፈቃዱ አንዳች ብትለምኑ ይላል በአንደኛ ዮሐንስ 5:14 ላይ እንዳገኛችሁ ቁጠሩ። እንደማን? እንደፈቃዱ። ስለዚህ የምንለምነው ልመና እንደ እግዚአብሔር ፈቃድ ነው ወይ ብለን መጠየቅ መቻል አለብን። እንደ ፈቃዱ የምንለምነው መጽሐፍ ቅዱስ እንደሚመለስልን ይናገራል። ጌታችንም ባስተማረው ጸሎት ላይ በማቴዎስ ወንጌል 6:10 ላይ እንደዚህ የሚል ቃል አለ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። በሰማይ የእግዚአብሔር ፈቃድ አለች።
ያቺ ፈቃድ ደግሞ ወደ ምድር በጸሎታችን እንጠራታለን። ያቺን የእግዚአብሔርን ፈቃድ በሰማይ ያለቀውን ነገር በሰማይ የተፈጸመውን ነገር በሰማይ እግዚአብሔር ስለኔና ስለእናንተ የያዘውን የጠበቀውን እግዚአብሔር ስለኔና ስለእናንተ ያቀደውን የወሰነውን ነገር በጸሎታችን እንጠራዋለን ማለት ነው። በሰማይ ያለችው ፈቃድ በህይወታችን ይሆናል፣ በኑሯችን ይሆናል፣ በትዳራችን ይሆናል። ስለዚህ እንደ እግዚአብሔር ፈቃድ መጸለያችን ለኔና ለእናንተ በጣም ወሳኝ ነገር ነው። ስንጸልይ በምቾቶቻችን ወይም በፍላጎቶቻችን ላይ ተደግፈን መሆን የለበትም። ምክንያቱም በምቾቶቻችን ላይ ተደግፈን የምንጸልየውን ጸሎት እግዚአብሔር አይመልሰው፣ እግዚአብሔር አይሰጠን። መጽሐፉም ሲናገር በያዕቆብ ምዕራፍ 4 ቁጥር 2 እና 3ን ስናነበው እንደዚህ የሚል ቃል ተጽፎ እናገኛለን። በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና አትቀበሉም የሚል ቃል አለ። ምክንያቱም ከክፉ ስሜታችን ከክፉ ፍላጎቶቻችን ወይም ደግሞ እኛ የምናስበው እንዲሆንልን እግዚአብሔርን መጠየቃችን እንደ ፈቃዱ ባለመሆኑ ምክንያት ከእግዚአብሔር ልንቀበል አንችልም። ስለዚህ እንደ እግዚአብሔር ፈቃድ የሆነ ጸሎት ሁል ጊዜ ውጤታማ ፍሬያማ እንደሚሆን ልናስብ ይገባል። ሌላው ስንጸልይ በጌታ በኢየሱስ ክርስቶስ ስም መጸለይ ያስፈልጋል። ሰው በጌታ በኢየሱስ ክርስቶስ ስም ለመጸለይ በኢየሱስ መሆን ያስፈልገዋል። ኢየሱስን የህይወቱ አዳኝ የህይወቱ ጌታ ማድረግ ያስፈልጋል። ኢየሱስ ክርስቶስን መቀበል ያስፈልገዋል። በክርስቶስ ኢየሱስ ያመነ የትኛውም አማኝ ደግሞ በጌታ በኢየሱስ ክርስቶስ በኩል ወደ አብ መግባት አለው። ጥያቄውን የሚያቀርበው በክርስቶስ ኢየሱስ በኩል ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 14 ላይ ከ13 እስከ 14 ባለው በስሜ የምትለምኑትን ሁሉ ብሎ ተናግሯል። በክርስቶስ ኢየሱስ የምንለምነውን ነገር እግዚአብሔር ያደርገዋል ማለት ነው። ስለዚህ በጌታ የተወደዳችሁ የእግዚአብሔር ቤተሰቦች በጌታ በኢየሱስ ክርስቶስ ስም አማካኝነት መጸለይን መለማመድ አለብን። የትኛውም ጸሎት በክርስቶስ ኢየሱስ ስም ነው የሚሆነው። አጋንንት ብናወጣ በኢየሱስ ክርስቶስ ስም ነው። ምክንያቱም ስሙ የሁሉ ነገር መለኪያ ስለሆነ በስሙ እግዚአብሔርን የምንጠይቀው ጥያቄ እግዚአብሔር ቸል ብሎ ስለማያልፈው ማለት ነው። ስሙ የሁሉ ነገር መለኪያ በመሆኑ ምክንያት በስሙ በኩል የምናደርገውን የትኛውንም ነገር እግዚአብሔር ያደርግልናል ማለት ነው። ሌላው ስንጸልይ አንዳችን ስለሌላችን መጸለይ እጅግ አስፈላጊ ነገር። አንዳችን ስለሌላችን በጸሎት ህይወት ውስጥ በምንሆንበት ጊዜ የህይወት ጌታ የሆነው የናዝሬቱ ኢየሱስ ክርስቶስ ለደቀ መዛሙርቱ ለዓለምም ጭምር በዮሐንስ ወንጌል 17 ላይ እንደጸለየ እንመለከታለን። ኢየሱስ ክርስቶስ ይጸልይ ነበር። ሲጸልይ ደግሞ ለወገኖቹ ለወዳጆቹ እንዲሁም ደግሞ ለደቀ መዛሙርቱም ጭምር ይጸልይ ነበር። እኛ ስንጸልይ ለራሳችን ብቻ መጸለይ የለብን። ለሀገር መጸለይ አለብን። ለመሪዎች መጸለይ አለብን። ለቤተ ክርስቲያን መጸለይ አለብን። ለአብያተ ክርስቲያናት መጸለይ አለብን። ለአገልጋዮች መጸለይ አለብን። እግዚአብሔር ለሚያስነሳቸው ትውልዶች መጸለይ አለብን። የወንጌል ስራ በኃይል እንዲሄድ መጸለይ መቻል አለብን። ጸሎትን በምናስብበት ጊዜ ሁል ጊዜ የራሳችንን ፍላጎትና ምኞት ብቻ ማስቀደም የለብንም። ስንጸልይ ዓለማችንን ማሰብ አለብን። ለዓለማችን ሰላም መጸለይ አለብን። ለአገራችን ሰላም መጸለይ አለብን። ለአገራችን መሪዎች መጸለይ አለብን። ከአገራችን ላይ ክፋት፣ እርኩሰት፣ አመፃ እንዲነሳ መጸለይ መቻል አለብን። ስንጸልይ ይህንን ማሰብ እጅግ አስፈላጊ ነገር ነው። በያዕቆብ መልእክት ላይ ምዕራፍ 5 ቁጥር 16 ላይ ሐዋርያው ያዕቆብ አሁንም የሚናገረው ነገር አለ። በተለይ አንዱ ስለሌላው መጸለይን በተመለከተ ሐዋርያው እንደዚህ ብሎ ነው የሚናገረው። 5:16 ላይ እንደዚህ የሚል ቃል ተጽፎ እናገኛለን። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋል ይችላል። አንዱ ስለሌላው ይጸልይ ይላል። ስለዚህ አንዳችን ስለሌላችን መጸለይን መርሳት የለብንም ማለት ነው። ብዙ ጊዜ ሰዎች አንዱ ስለሌላው መጸለይን ይረሳል። ስንጸልይ ሌላው ነገር በቅድስናና በጽድቅ ሕይወት መጸለይ አለብን። ብዙ ጊዜ ሰዎች ጸሎትን ያበዛሉ፣ ጸሎትን ይወዳሉ፣ ለጸሎት በጣም ጊዜ ይሰጣሉ፣ በግልም በጋራም ግን የጽድቅ ሕይወት የላቸው። ሲጸልዩ በቅድስና ሕይወት አይደሉም። መጽሐፍ ቅዱሳችን በጽድቅ እንድንኖር እግዚአብሔር ይፈልጋል። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነፃን የታመነ ጌታ ስለሆነ
ሁሉ ጊዜ ስንጸልይ ኃጢአታችንን በመናዘዝ ከኃጢአታችን በመመለስ በጽድቅ ሕይወት ለመኖር በመወሰን መጸለይ ያስፈልገናል ማለት ነው። በተለይ ጌታ ኢየሱስ ክርስቶስ በማርቆስ ወንጌል 11:25 ላይ ሲናገር ለጸሎት በቆማችሁ ጊዜ ይላል። በቆማችሁ ጊዜ አንድ ነገር እንዳትረሱ ይቅር ያላላችሁት ያልተዋችሁት ኃጢአት ወይንም ደግሞ ያልተስማማችሁበት ወንድም ወይም እህት ካላችሁ ፈጥናችሁ ይቅር በሉ ይላል። ይሄ ለጸሎታችን ዋና ነገር ነው። በአገራችን ተረት እንኳን ምን ይባላል? ቂም ይዞ ጸሎት፣ እንደገናም ደግሞ ሳል ይዞ ስርቆት የሚል አባባል አለ። ሌባ ሳል ይዞት መስረቅ አይችልም፣ ምክንያቱም ያስለዋል። ቂመኛ ደግሞ ቢጸልይ እግዚአብሔር ጸሎቱን አይሰማም። ስለዚህ ሁላችንም ልናስበው የሚገባ ነገር የጸዳ እጅ ሊኖረን ያስፈልጋል። የጸዳ አንደበት ሊኖረን ያስፈልጋል። የጸዳ አስተሳሰብና አመለካከት ሊኖረን ያስፈልጋል። በሰራዊት ጌታ በእግዚአብሔር ፊት ስንቀርብ ይሄ ዋነኛ ነገር። ሌላው በእግዚአብሔር ፊት ስንቀርብ ቃል ኪዳን በመግባት መጸለይ አለብን። እግዚአብሔር ሰጪ አምላክ ነው። ስንጸልይ ግን ቃል ኪዳን መግባት ያስፈልገናል። መጽሐፍ ቅዱሳችን ላይ በአንደኛ ሳሙኤል 1:11 ላይ ሁላችንም የምናቀው የተወደደ ታሪክ አለ። ሐና ስትጸልይ ምን አለች? ከሰጠኸኝ ላንተ መልሼ እሰጠዋለሁ አለች። ስንጸልይ ጸሎታችን በኪዳን የተቋጠረ መሆን መቻል አለበት። ሌላው ከዚህ ጋር የማነሳው ነገር ሁል ጊዜ በምንጸልይበት ጊዜ ለሌሎች በረከትንና ስኬትን በመፈለግ መጸለይ አለብን። አንዳንዶች ሌሎችን በመርገም ይጸልያሉ። ሌሎችን ነገራቸው እንዲበላሽ በማሰብ ይጸልያሉ። ስንጸልይ ግን ለሌሎች በረከትን በመፈለግ መጽሐፍ ቅዱስ ሲናገር የሕይወት ጌታ የሆነው ጌታ ኢየሱስ ክርስቶስ ጸላይ ነበር። ይሄ ጸላይ የሆነው ኢየሱስ ክርስቶስ ግን እግዚአብሔር አብ በኃይል ከቀባው በኋላ በየሰፈሩና በየመንደሩ መልካም እያደረገ ዞረ ይላል በሐዋርያ ሥራ ምዕራፍ 10 ቁጥር 38 ላይ። ስለዚህ እኔና እናንተ ለሌሎች መልካምን በመፈለግ ለሌሎች በጎ ነገርን በማድረግ መጸለይ እጅግ አስፈላጊ ነገር ይሆናል ማለት ነው። በገላትያ ምዕራፍ 6 ቁጥር 10 ላይ ጊዜ ካገኘን ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድር የሚል ቃል አለ። ስንጸልይ ለሌሎች መልካም በማድረግ ድሆችን በመርዳት ችግረኞችን በመርዳት ወላጅ አልባዎችን በመርዳት፣ ምክንያቱም ጸሎት አንዱ የአምልኮ ክፍል ነው። የአምልኮ ክፍል ስለሆነ ደግሞ አምልኳችን በሰራዊት ጌታ በእግዚአብሔር ፊት ተቀባይነት እንዲያገኝ ለሌሎች መልካም በማድረግ መጸለይ ለእኔና ለእናንተ እጅግ አስፈላጊ ነገር ይሆናል ማለት ነው። እንግዲህ ጸሎትን በሚመለከት እነዚህን ሐሳቦች ከተነጋገርን በተለይ ለጸሎታችን ጉልበትና አቅም የሚሰጠን የእግዚአብሔር መንፈስ እንደሆነ ልንረሳ አይገባም። ጸሎትን በመናስብበት ጊዜ ሁሉ መንፈስ ቅዱስን ደግሞ መርሳት የለብንም። በተለይ በእኛ ውስጥ ያደረው የእግዚአብሔር መንፈስ በሮሜ ምዕራፍ 8 ቁጥር 26 ላይ እሱ በውስጣችን ሆኖ የሚማልድ መንፈስ እንደሆነ ሐዋርያው ጳውሎስ ይነግረናል። በተለይ ይሄ በእኛ ውስጥ ያደረው የእግዚአብሔር መንፈስ እኛ እንዴት እንደምንጸልይ አናውቅም። እንዴት ወደ ሰራዊት ጌታ ወደ እግዚአብሔር እንደምንጮህ አናውቅም። ግን ይሄ በውስጣችን ያለ የእግዚአብሔር መንፈስ የሚማልድ መንፈስ ነው። ስለዚህ የእግዚአብሔር ቤተሰቦች በተለይም በእነዚህ 40 የጾም ጸሎት ቀናቶች ውስጥ የሚረዳን የእግዚአብሔር መንፈስ አለ እንድንቃትት። ሁላችንም አንድ ነገር በሰራዊት ጌታ በእግዚአብሔር ፊት እንድንጸልይ ያስፈልጋል። በኤፌሲዮን ምዕራፍ 5 ቁጥር 18 ላይ በወይን ጠጅ አትስከሩ ግን በመንፈስ ተሞሉ የሚል ቃል አለ። የእግዚአብሔርን መንፈስ ስንሞላ የጸሎት አቅማችን፣ የጸሎት ኃይላችን፣ የጸሎት ጉልበታችን እየጨመረ ይሄዳል። በተለይ ሰው በመንፈስ ቅዱስ በሚሞላበት ጊዜ የጸሎት ፍላጎቱ ይጨምራል። የጸሎት ፍላጎቱ ከፍተኛ እየሆነ መሄድ ይችላል። እሱ ብቻ አይደለም፣ በእግዚአብሔር መንፈስ በምንሞላበት ጊዜ ለሌሎች መማለድ እንችላለን። ምክንያቱም በውስጣችን የሚቃትተው የእግዚአብሔር መንፈስ ስለ ራሳችን ብቻ ሳይሆን ስለ ሌሎችም እንድንቃትት፣ ስለ ነገስታት እንድንቃትት፣ ስለ ወገኖች እንድንቃትት፣ ስለ ቤተ ክርስቲያን እንድንቃትት ያስችለናል ማለት ነው። እሱ ብቻ አይደለም፣ የእግዚአብሔር መንፈስ በሕይወታችን ውስጥ በኃይል በሚመጣበት ጊዜ ጸሎታችን ጥልቀት ይኖረዋል። ጥልቅ
የሆነ የጸሎት ህይወት ይኖረናል። ጥልቅ የሆነ ልምምድ ይኖረናል ማለት ነው። መንፈስ ቅዱስ በህይወታችን ውስጥ እጅግ አስፈላጊ ነገር ነው። በጣም ብዙ ሰዎች በሰራዊት ጌታ በእግዚአብሔር ፊት መጸለይ ይፈልጋሉ። አንድ ነገር ግን እንድናስብ እፈልጋለሁ። መጸለይ የሚያቅተን ሰዎች የጌታን መንፈስ እንጥራ። የጌታ መንፈስ መጸለይ የማንችለውን ሰዎች እንድንጸልይ ኃይል ይሰጠናል፣ ጉልበት ይሰጠናል። ስለዚህ ይሄ መንፈስ ወደ ውስጣችን በሚመጣበት ጊዜ፣ መንፈሱን በምንታጠቅበት ጊዜ፣ መንፈሱ በህይወታችን ውስጥ በኃይል በሚሰራበት ጊዜ የተለየ የጸሎት ሸክም እናገኛለን። ይሄ 40 ቀን የጾም ጸሎት ጊዜ ከሰራዊት ጌታ በግ ከእግዚአብሔር ዘንድ በተሰማ ርዕስ ወይም ደግሞ ከሰራዊት ጌታ በተገኘ ሸክም የተዘጋጀ የጸሎት ጊዜ ነው። በዚህ የጸሎት ጊዜ ውስጥ በሰራዊት ጌታ በእግዚአብሔር ፊት እኛ ራሳችን ስንሆን እግዚአብሔር ለእኛም የሚያቀብለን ሸክም አለ፣ የሚሰጠን ሸክም አለ። የሚጸልይ ሰው የእግዚአብሔር መንፈስ በህይወቱ ውስጥ ሸክምን ያመጣል። ያ ሸክም ደግሞ ከእግዚአብሔር ዘንድ እንደሆነ እንዴት ነው የምንረዳው? እግዚአብሔር የሰጠኝን ሸክም እንዴት ላውቅ እችላለሁ የምንል ሰዎች ካለን አንድ ሁለት ሶስት ነገሮችን መናገር ፈልጋለሁ። አንደኛውና የመጀመሪያው ነገር በህይወታችን ውስጥ ሳይጠፋ የሚቀመጥ ነገር እሱ ከሰራዊት ጌታ ከእግዚአብሔር ዘንድ የሆነ ሸክም እንደሆነ ልናስብ ያስፈልጋል። ሁለተኛው ነገር አንዳንድ ጊዜ ድንገት አስጨናቂ ነገር ወይም ድንገት አደጋ እንዳለ በምናስብበት ጊዜ እግዚአብሔር እንድንጸልይ እያመለከተን ነው ማለት ነው። ወይም ወደ ውስጣችን ሸክምን እያመጣ ነው ማለት ነው። እሱ ብቻ አይደለም፣ የምናቀው ጉዳይ ሊኖር ይችላል። ስለምናቀው ጉዳይ ራሱ መንፈስ ቅዱስ ወደ ውስጣችን በተለየ ሁኔታ ሲያመጣ ያ ከሰራዊት ጌታ ከእግዚአብሔር የተቀበልነው ሸክም ሊሆን ይችላል ማለት ነው። ስለዚህ ቅድሚያ ሰጠን እግዚአብሔር ስለሚሰጠን ነገር ወይንም ደግሞ ስላሸከመን ሸክም መጸለይ አስፈላጊ ነገር ይሆናል። ብዙ ጊዜ ሰዎች ሸክማችንን በሰራዊት ጌታ በእግዚአብሔር ፊት ይዘን በምንቀርብበት ጊዜ አንዳንድ ጊዜ ያ ሸክም ሊቆይ ይችላል። ቢቆይም ግን በእግዚአብሔር ፊት ከውስጣችን እስኪነሳ ድረስ መጸለይ ለእኔና ለእናንተ አስፈላጊ ነገር ይሆናል ማለት ነው። እንግዲህ በእግዚአብሔር ፊት በምንጸልይበት ጊዜ እግዚአብሔር ጸሎታችንን ፈጥኖ ሊመልስ ይችላል። እግዚአብሔር ዳዊት እንደተናገረው ቆይቼ እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ እንዳለ እግዚአብሔር አምላክ ዘግይቶ ሊመልስ ይችላል። ወይንም ደግሞ እግዚአብሔር ለእኛ መልካም አባት ነውና ጸሎታችንን በፊቱ ባቀረብን ጊዜ እግዚአብሔር ነገራችንን ቆይ ሊለን ይችላል። መጽሐፍ ቅዱሳችን ላይ ስንመለከት በሁለተኛ ቆሮንቶስ 12 ከ7 እስከ 9 ላይ ጳውሎስ አጥብቆ ወደ እግዚአብሔር በጸለየ ጊዜ እግዚአብሔር የለመነውን ልመና አልሰጠው፣ ነገር ግን ጸጋዬ ይበቃሃል ነበር ያለ። ልክ እንደዚያው እግዚአብሔር እሱን ሊያደርግ በህይወታችን ይችላል ማለት ነው። ስለዚህ ጸሎትን በምናስብበት ጊዜ እግዚአብሔር ጸሎትን የሚመልስ አምላክ ነው። ስሙ ለዘላለም የተባረከ ይሁን። የምትጸልዩ ሰዎች በተለይም በእነዚህ የጸሎት ጊዜያቶች ላይ በእግዚአብሔር በአምላካችን ፊት በግልም ይሁን በጋራም በሌሊት ተነስታችሁም ይሁን በቀንም በእግዚአብሔር ፊት የምትጸልዩ ሰዎች እግዚአብሔር አምላክ ጸሎትን የሚሰማ አምላክ ነው። ጸሎትን መስማት ብቻ አይደለም፣ እግዚአብሔር ጸሎትን ሰምቶ የሚመልስ አምላክ እንደሆነ ልታስቡ ያስፈልጋል ማለት ነው። አምላካችን የሚሰማ ነው። አምላካችን የሚመልስ ነው። አምላካችን ሰምቶ የሚያደርግ አምላክ ነው። ስለዚህ በእግዚአብሔር በአምላክ ፊት ጸሎታችንን እጅግ ልናበዛ፣ የጸሎት ሕይወታችን እጅግ ሊጨምር ያስፈልጋል ማለት ነው። በመጨረሻ ላይ የምናገረው ነገር ዋናውና ትልቁ ነገር በእነዚህ 40 የጾም ጸሎት ቀናቶች ውስጥ በአገር ውስጥ ያላችሁ፣ በአዋሳም በአዲስ አበባም እንዲሁም ደግሞ በዓለም ዙሪያ ላይ የጌታ ቤተሰቦች የሆናችሁ ሁሉ በዚህ የጸሎት ጊዜ ውስጥ በግልም ይሁን በጋራም የእግዚአብሔር የአምላካችንን ፊት እንድንፈልግ ያስፈልጋል። በስሜ የተጠራው ሕዝቤ ሰውነቱን አዋርዶ ቢፈልገኝ እግዚአብሔር ምን ብሏል? በሰማይ ሆኜ እሰማለሁ ብሏል። ምድሩን እፈውሳለሁ ብሏል። እግዚአብሔር በእያንዳንዳችን ነገር ውስጥ ፈውስን ማብቀል ይፈልጋል። እግዚአብሔር ነገሮችን መቀየር ይፈልጋል። ስለዚህ ሁላችንም በዚህ የጾም ጸሎት ጊዜ ውስጥ እንድንተባበር ያስፈልጋል። ማለዳ በመነሳት ቤተክርስቲያን ባዘጋጀቻቸው ፕሮግራሞች በአዋሳ ባለው
ሁሉ ጊዜ እሁድ እንዲሁም በአዲስ አበባ ባለው ሐሙስ በሚኖረው ፕሮግራም ላይ በመገኘት በሰራዊት ጌታ በእግዚአብሔር ፊት እንድትጸልዩ ጥሬን አቀርብላችኋለሁ። ምክንያቱም በእግዚአብሔር ፊት አብረን ስንሆን አብረን ስንጸልይ እግዚአብሔር ደግሞ ስራውን ይሰራል። ስለዚህ ለጸሎትኑ እግዚአብሔር ከሁላችን ጋር አይ ወደኔ ጩ እኔ መመለስላለሁ አንተም የማታውቀው ታላቅና ኃይለኛ ነገር አደርጋለሁ ያለ ስገት የሆነውን ነገር እግዚአብሔር ያጠራል ይቀድሳል ውበትን ይሰጣል ኃይል የምትቀበልበት ሰዓት ቅባት የምትቀበልበት ሰዓት ኃይልን በተቀበላችሁ ጊዜ ግን በይሁዳ በሰማርያ እስከ ምድርም ዳርቻ ምስክሮች ሆናላችሁ በጾም በጸሎት ቀጥሉ ጸልዩ ሁሉም ሰው ይቃተት በመንፈስ